ነገር ሆኖ የአስር አመታት ልፋቱ በአንድ ደቂቃ በማት ሙላ ፎቶ የልጁ መገኛ ሊያውቅ ይችላል። መቼም የሰው ልጅ በዚህ ጩጣ ውረድ በመላበት ዓለም ላይ ሲኖር ብዙ የህይወት አጋጣሚዎችን በእለት ከእለት ህይወታችን ማስተናገዳችን ግድ ነውና እኔም ለዛሬ በተለያዩ ዓለማት ያጋጠሙና ለማመን የሚከብዱ እጅግ በጣም አስገራሚ የህይወት አጋጣሚዎችን እነግራችኋለሁ። እንደተለመደው ከእናንተ የሚጠበቀው ቪዲዮአችንን ላይክ ማድረግና ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ ብቻ ነው። ብታምኑ ባታምኑ ከዚህ በታች የምነግራችሁ 6 ታሪኮች በእውነታው ዓለም ያጋጠሙ እጅግ አስደናቂ ክስተቶች ናቸው። ኒልና ሮበርት። እነዚህ በመስሉ ላይ የምታያቸው ሰዎች ኒልና ሮበርት ይባላሉ። ስታያቸው መንታው እንደማማቾች ከመሰሏችሁ እመኑኝ በጣም ተሳስተዋል። ሌላው ይቅርና ከዚህ በፊት እንኳን ተያይቶ የማያውቁ የሁለት ዓለም ሰዎች ናቸው። ታዲያ ምንድነው ካላችሁኝ ደግሞ ስለዚህ አስገራሚ አጋጣሚ ልንገራችሁ። ነገሩ የሆነው እንደ ዩሮፒያን አቆጣጠር 2015 ነው። ሮበርት ስተርሊንግ የተባለ ግለሰብ ከእንግሊዟ ሬድ ብሪጅ ወደ አየርላንድ ለመሄድ በማሰብ ወደ ተዘጋጀለት አይሮፕላን በመግባት ቦታውን ይዞ ፕሌኗ በረራ የምትጀምርበትን ሰዓት እየተጠባበቀ ነው። ሆኖም ከጥቂት ደቂቃዎች በኋላ አጠገቡ በነበረው ክፍት ቦታ ላይ አንድ ግለሰብ መጥቶ ይቀመጣል። ሮበርትም በሰዓቱ ባየው ነገር እጅግ ይደነግጣል። ድንጋጤውና መገረሙ ግን ሮበርት ላይ ብቻ አላበቃም ነበር። ካጠገቡ ሊቀመጥ የመጣውንም ኒል ዳግላስንም እጅግ ግራ ያጋባዋል። ታዲያ ሁለቱንም ግራ ያጋባቸውና ያስደነገጣቸው ነገር ፊታቸው ልክ በመስታወት የሚያዩ በሚመስልና መንታው እንድማቸውን ያገኙ በሚመስል መልኩ የራሳቸውን አምሳያ ስላዩ ነው። ሁለቱም ልክ መስሉ ላይ በመታያቸው መልኩ ተመሳሳይ ጺም፣ ተመሳሳይ አይን፣ ተመሳሳይ ሳቅ ብቻ ምን አለፋችሁ መንታው እንድማማቾች በሚመስል መልኩ አንድ አይነት ናቸው። ነገር ግን ከዚህ በፊት አይተዋወቁም። ለመጀመሪያ ጊዜ እዚህ በረራ ላይ ነው የተገናኙት። ታዲያ በወቅቱ ራሳቸውን ብቻ ሳይሆን በረራ ውስጥ የነበሩትንም ሰዎች እጅግ አስገረመው ነበር። ሮበርትና ኒልም ፎቶ በመነሳት ይህንን አጋጣሚ ለዓለም አጋርተዋል። ከበረራ መልስም የተለያዩ ሚዲያዎች ላይ በመቅረብ ይህንን አስገራሚ አጋጣሚዎች ለሌሎች አካፍለዋል። አሁን ላይ ሮበርትና ኒል ምርጥ ጓደኛሞች ሆነዋል። እናንተስ ራሳችሁን የሚመስል ሰው አጋጥሞችሁ ያውቃል? ሚካኤል ዲክ። ይህ በምስሉ ላይ የምታዩት ፎቶ ሚካኤል ዲክ የተባለ ግለሰብ ከሁለት ልጆቹ ጋር ወደ እንግሊዝ በሄዱ ጊዜ የተነሱት ማስታወሻ ፎቶ ሲሆን ይህ ፎቶ ግን ከማስታወሻነትም አልፎ ትልቅ የህይወት አጋጣሚን የያዘ ፎቶ ነው። ታዲያ እዚህን ፎቶ ታሪክ ስነግራችሁ ሚክ ለአስር አመታት ሲፈልጋት የነበረችውንና ከቀድሞ ባለቤቱ የወለዳትን ልጁን በሚያስገርም ሁኔታ እዚህ ፎቶ ላይ ያስተውላታል። ሚካኤልም ስለ ሁኔታው ሲያስረዳ ከቀድሞ ፍቅረኛው ጋር እንደተፋቱ ልጁን ይዛ እንደጠፋችበትና ልጁንም ለአስር አመታት ሲፈልጋት እንደቆየ ገልጿል። ሆኖም ግን ያጋጣሚ ነገር ሆኖ የአስር አመታት ልፋቱ በአንድ ደቂቃ በማት ሙላ ፎቶ የልጁን መገኛ ሊያውቅ ይችላል። ላውራ ብክስተን። ይህ ደግሞ እኔንም እጅግ በጣም ያስደነቀኝ አጋጣሚ ነው። ምናልባት ታሪኩን ስትሰሙትም እናንተም ትገረማላችሁ። ነገሩ እንዲህ ነው። ይቺ ሴት ላውራ ብክስተን ትባላለች። የአስር አመት ታዳጊ ስትሆን ልክ እንደ ማንኛውም በዛ የእድሜ ክልል እንዳሉ ልጆች ባሉን ወይም ደግሞ በእኛ አጠራር ፊኛ የምንለውን መጫወቻ በገመድ በማሰርና ወደ ሰማይ በመላክ መጫወት የተለምዶ ጨዋታዋ ነው። ታዲያ ግን እነዚህ ፊኛዎች ለጨዋታ ብላ በለቀቀቻቸው ቁጥር በዛው በንፋስ ኃይል እየጠፉባት የተቸገረችው ላውራ አንድ ቀን ግን ከወትሮ ለየት ያለ ነገር ለማድረግ በማሰብ ፊኛዎቹን የምታስረበት ገመድ ላይ ሙሉ ስሟን ከና አባቷ በወረቀት በመጻፍ እነዚህን ቀያይ ፊኛዎችን ትለቃቸዋለች። ታዲያ ይህ ፊልም የሚመስል እውነት የተከሰተው እዚህ ጋር ነው። መቼስ እነዚህ ፊኛዎች መጨረሻ አላቸውና አየር ላይ ዞሮ ሲደክማቸው ወደ አንድ ግቢ አጥር ላይ ይንጠለጠላሉ። ይህንንም የተመለከተች አንዲት የአስር ዓመት ታዳጊ ወደ ፊኛዎቹ ሮጣ በመሄድ ታነሳቸዋለች። ታዲያ ገመዱ ላይ የተንጠለጠለውን ወረቀትም ስትፈታው የራሷን ስም እዚህ ወረቀት ላይ ታገኛቸዋለች። በጣም በመደናገጥም ይህ እንዴት እንደሆነ ግራ ቢገባትም ወረቀቱን ይዛ ወደ እናቷ ጋር ትሮጣለች።
ይህን ነገር ግራ ያጋባት እናቷ ይህንን ስም በመያዝ ከፍተኛ ፍለጋ በማድረግ ይቺን የ10 አመት ልጅ ያገኛታል። ታዲያ በሚያስገርም ሁኔታ እነዚህ ሁለት ልጆች ሲገናኙ ብዙ የሚያመሳስላቸው ነገር ይገኛል። ከአይን ቀለማቸው እስከሚያሳድጉት ተመሳሳይ ጥቁር ውሻቸው ድረስ አንድ አይነት ሆኖ ያገኛታል። ታዲያ ይህ አስደናቂ አጋጣሚ አይደለም? የማይተዋወቁት መንታዎች። ምናልባት ከዚህ በታች የምናግራችሁ ታሪክ ከአጋጣሚነት አልፎ የራሱ የሆነ ሳይንሳዊ ጥናት ቢያስፈልገው፣ እኔ ግን የነዚህን አስገራሚ መንታዎች እውነተኛ የህይወት አጋጣሚ ላካፍላችሁ። ጊዜው እንደ አውሮፓውያን አቆጣጠር 1940 ነው። የአሜሪካን ግዛት በሆነችው ኦሃዮ ሁለት መንታዎች ወደዚች ምድር ይቀላቀላሉ። ታዲያ እነዚህን ህፃናት የማሳደግ አቅም የሌላት እናት ከሶስት ሳምንታት በኋላ ልጆቿን ለተለያዩ አሳዳጊ ሰዎች ተሰጣቸዋለች። አንደኛውን እዛው መኖሪያቸው አቅራቢያ ወዳለ አሳዳጊዎች ስትሰጥ፣ አንደኛውን ደግሞ ከመኖሪያ ቤታቸው 40 ማይል ርቀት ላይ ወደምትገኝ አንዲት አነስተኛ ከተማ ላሉ አሳዳጊዎች ተሰጣቸዋለች። ታዲያ እነዚህ መንታዎች አስገራሚ የህይወት አጋጣሚ የሚጀምረው ከዚህ በኋላ ነው። የሁለቱ መንታዎች ስም ጂሚ ሉዊስ እና ጂሚ ስፕሪን ይባላሉ። ስማቸውን ያወጡላቸው አሳዳጊዎቻቸው ነበሩ። ታዲያ እነዚህ ልጆች መመሳሰል የጀመረው ገና ከስማቸው ነበር። ነገሩ ግን በዚያ አላበቃም ነበር። ሁለቱም በትምህርት ህይወታቸው ለማትስ ለየት ያለ ፍቅር እንደነበራቸውና ማትስ ላይ የተለየ ችሎታ እንደነበራቸው እንዲሁም የሥራ ህይወታቸው ላይም ተመሳሳይ የእንጨት ሥራ ይሰሩ እንደነበር በስተመጨረሻ ላይ የተገለጸ እውነት ነበር። ይህ ብቻ ካስገረማችሁ ግን የነዚህ መንታዎች ታሪክ ግን በዚህ ብቻ አላበቃም። ሁለቱም ለውሻ ለየት ያለ ፍቅር እንዳላቸውና ለውሻቸው የሰጡት ተመሳሳይ ስም ቶ የሚል ስያሜ ሌላኛው የሚያስደንቀው የመንትያዎቹ አጋጣሚ ነበር። ልብ በሉ፣ አሁን እየነገርኳችሁ ያለሁት ታሪክ ገና ከተወለዱ በሶስተኛ ሳምንታቸው ተለያይተው የተለያየ ቤተሰብ ውስጥ ስላደጉ መንታ ወንድማማቾችን ነው። ወደ ትዳር ህይወታቸውም ስንሄድ ደግሞ ሌላ የሚያመሳስላቸው ነገር ሁለቱም ጂሚዎች አግብተው መፍታታቸው ነው። ታዲያ ግን ሁለቱም የተፋቱት የሚስቶቻቸው ስም ሊንዳ ሲሆን፣ በሚያስገርም ሁኔታ ሁለቱም ለልጆቻቸው የሰጧቸው ስያሜ ጄምስ አለን የሚል ስም ነበር። ይህ እየነገርኳችሁ ያለሁት የህይወት አጋጣሚ ልብ ወለድ አሊያም ደግሞ የሆሊውድ ፊልም አይደለም፣ እውነተኛ ጂሚ ብራዘርስን ታሪክ ነው። ታዲያ ባጭሩ የነዚህን ታምረኛ መንታዎች የህይወት አጋጣሚ ሳሳጥርላችሁ ከሚነዷት አንድ አይነት ከለርና ሞዴል ካላት ተመሳሳይ ቼቭሮሌት መኪና ጀምሮ እስከሚዝናኑበት እና እስከሚሰሩት ስራ ድረስ እያንዳንዷ ልማዳቸውና ፍላጎታቸው አንድ አይነት በሚባል ሁኔታ ተመሳሳይ ህይወት እንዳሳለፉ በተገናኙበት ወቅት ገልጸዋል። ታዲያ ከዚህ በኋላ ትልቁ ጥያቄ የሚሆነው እነዚህ መንታዎች ከተለያዩ ከ31 ዓመታት በኋላ እንዴት ተገናኙ የሚለው ጥያቄ ነው። እነዚህ መንታዎች የተገናኙት ጂሚ ሉዊስን ባሳደገችው ሴት አማካኝነት ሲሆን፣ ይቺ ሴት ጂሚ አንድ ወንድም እንዳለው ታቅ ስለነበር ይህንን በነገረችው ሰዓትም ወንድሙን ለመፈለግ ብዙም ጊዜ አላጠፋም ነበርና በፍለጋው መሰረትም ወንድሙን ጂሚ ስፕሪን ያገኛል። ታዲያ እስካሁን የነገርኳችሁን አስገራሚና የማይታመን የህይወት አጋጣሚ እርስ በርስ የተለዋወጡት ከዚህ ትውውቅ በኋላ ነው። የነዚህ መንታዎች ህይወት ከአጋጣሚነት አልፎ የራሱ የሆነ ሳይንሳዊ መላምትና ምርምር ያስፈልገው ስለነበር ይህ ዜና ከተሰማ በኋላ ሳይንቲስቶች ስለነዚህ መንታዎች ጥልቅ ምርምር አድርገዋል። ታዲያ እናንተስ ምን ትላላችሁ? አጋጣሚ ወይም ሌላ? ሄለን ሚ እና ክላራ ሚ። አሁን ደግሞ ወደ ሁለተኞቹ መንታዎች ልውሰዳችሁ። ሄለን ሚ እና ክላራ ሚ ይባላሉ። እንደ አውሮፓውያን አቆጣጠር የካቲት 2 ቀን 1932 ነበር ወደዚች ምድር የተቀላቀሉት። ታዲያ እነዚህ መንታዎች አንድ አይነት የሚባሉና በጣም ጥብቅ ትስስር የነበራቸው መንታዎች ሲሆኑ፣ የነዚህ መንትዮች አስገራሚ የህይወት አጋጣሚ ደግሞ ክላራሚ በ83 ዓመቷ በልብ ድካም ከዚህ ዓለም በሞት ስትለይ፣ ከጥቂት ሰዓታት በኋላም እህቷ ሄለሚ ወዲያው ህይወቷን ልታጣ ችላለች። ኦዚ። እስኪ አሁን ደግሞ አንድ የመጨረሻ አስገራሚ የህይወት አጋጣሚ ልጨምርላችሁና ቪዲዮ ይላብቃ። ይህ የምትመለከቱት ምስል አሁንም ድረስ የዓለማችን ቅንጡ መኪና የሆነችው ፌራሪ መስራች የሆነው ኤንዞ ፌራሪ ምስል ሲሆን፣ ታዲያ ይሰው እንደ አውሮፓውያን አቆጣጠር 1998 ከዚች ዓለም በሞት ይለያል። ታዲያ ምን ይጠበስ ትሉኝ ይሆናል። ነገሩ ግን ወዲህ ነው። ኤንዞ ፌራሪ በሞተበት ዓመት ውስጥ
የሱን አምሳያ ይዞ ያለማችን ታዋቂውና እውቁ የጀርመን እግር ኳስ ሞተር የነበረው ሚሱት ኦዚል ወደዚች ምድር መጣ። ታዲያ እነዚህ የሁለት ዓለም ሰዎች ምስል ልብ ብላችሁ ካያችኋቸው መንታው እንድማማቾች እንጂ ታይቶ እንኳን የማይተዋወቁ ሰዎች አይመስሉም። ውድ የሉሲ ቲፕ ቤተሰቦች ይህ ቪዲዮ ከተመቻችሁና ክፍል 2 እንዲሰራላችሁ ፍላጎታችሁ ከሆነ ኮሜንት ላይ ይሰራልን የሚል መልእክት አስቀምጡልን እንሰራለን። እስከዛ ግን ሰላም ቆዩልን።